ഞാൻ കോവിഡ് ഞാൻ ഇവിടെ ഞാൻ തന്നൽക്കഞ്ഞി തന്നൽ ആ തന്നൽക്കഞ്ഞി മരിങ്കൊയ്യേ ആ തന്നൽക്കഞ്ഞി ആ തന്നൽക്കഞ്ഞി കശിയേ തശലു ഞാൻ വിളഞ്ഞാൽ അവർ വിളഞ്ഞി അവർ വിളഞ്ഞി അവർ വിളഞ്ഞി മറ്റവക്കത്തലാണ് Thank you.
እሺ በቅድሚያ ጥሪያችንን አክብራችሁ የሚዲያ ካላቶች ከጎናችን ምን ጊዜም ከጎናችን ናችሁ። ዛሬ በወንድማችን ህልፈት ላይ መጣችሁ ለአድናቂዎቹና በመላ ኢትዮጵያ እንዲሁም በውጭ ሀገር ለሚኖሩ አድናቂዎቹ ይህንን የማዲንጎን የወንድማችንን መሸኛ ለመዘገብ ስለመጣችሁ ከልብ እናመሰግናለን። ማዲንጎን በዚህ አጭር ጊዜ ውስጥ ለመግለጽ በጣም ከባድ ነው፣ ግን የሰራቸው ስራዎች ለትውልድ የሚተላለፉና ትውልድ የሚማርባቸው ብዙ ወጣቶችን ያፈራልን ባጭር የቀረ ወንድማችን ነው። ወደፊት ከፍተኛ ደረጃ ላይ ደርሳል የምንለው ወንድማችን ዛሬ በድንገት ተለይቶናል። የማዲንጎ ሀዘን የመላው ኢትዮጵያ ሀዘን እንደሆነ ሁላችንም ሙያተኞች እንገነዘባለን። እንግዲህ በመጀመሪያ መርሃ ግብሩ በነገ ዕለት በ9 ሰዓት የቀብሩ ስነስርዓት ይሆናል። ከዚህ የቅድስት ስላሴ ካቴድራል ነው የሚሆነው የቀብሩ ስነስርዓቱ። የሽኝት መርሃ ግብር አለ። የሽኝት መርሃ ግብሩ በዚህ አሁን ባለንበት በመኖሪያ ቤቱ ከጠዋቱ 4 ሰዓት መነቃነቅ ይጀምራል። ጉዞውን ወደ ወዳጅነት ፓርክ ያደርጋል። ወዳጅነት ፓርክ በተዘጋጀለት ቦታ አርፎ የመሸኘት ፕሮግራሙ አገር ውስጥ ባሉ ባለስልጣኖች፣ ተቋም ኃላፊዎች፣ የሙያ ጓደኞቹ እና እንዲሁም አድናቂዎቹ በ6 ሰዓት ይገኛል። ከ6 ሰዓት በኋላ መርሃ ግብሩን በዛ አሸኛኘት ካደረግን በኋላ በቀጥታ ወደ ቅድስት ስላሴ ካቴድራል ቤተክርስቲያን ይሆናል። ከዛ በኋላ የቀብር ስነስርዓት ይደረጋል። ወንድማችንን ከልብ እንወደዋለን። መንግስተ ሰማያትን ያውርስልን። ሁላችንም ብዙ ነገር መናገር ይቻል ነበር። ያለንበት ሰዓት ግን ከሀዘናችንም ተጠብቀን በጣም ችለነው ነው። ማዲን በዚህ መንገድ መግለጽ አይቻልም። በድንገት የተለየን ወንድማችን ስለሆነ ብዙ ነገሮችን ለመናገር እንታቀባለን። ማዲንጎ ልጄ ተስፋዬ ነበር፣ ጋሼ መሄዴ ነው ጸልይልኝ ብሎኝ ስልክ ደወለልኝ፣ ሄደ። ከሄደበት ደግሞ ሲመጣ መጥቻለሁ ይኛለሁ እግዚአብሔር ይመስገን አለኝ። ግን አታለለኝ። ይኸውና ዛሬ ልንሸኘው እዚህ በመቅረባችን በጣም አዝናለሁ። ምክንያቱም ይሄ ለመጀመሪያ ጊዜ ያየሁት እንትን ነው እና እግዚአብሔር በሰማይ ቤት ቀኙን ቦታ የጽድቁን ቦታ ይስጥልን። ፈጣሪ የጽድቁን ቦታ እንዲሰጠው የመጨረሻ ልመናዬ ነው። አመሰግናለሁ። አንዳንድ ሚዲያዎች ባይቀርቡ ነው። ለምሳሌ ጠዋት እና መረጃን ከትክክለኛ ቦታ ላይ ማግኘት እና ማሰራጨት ጥሩ ነው ብዬ መካለው። ወንድሮች ይፋ በተባባቸው ሰዓት ይፈልጋሉ። አሁን ወንድማችን እሱን በሚመጥን ክብር ለመሸኘት መዘጋጀት አለብን። ቀደም ዳርጋ እንደተገለጸው ስራ ተሸኝቱ ፕሮግራም ይሄ ነው። በዚህ መሰረት አድናቂዎቹ ቦታው ላይ በመገኘት ሀዘናቸው እንዲገልጹና ስራ ተሸኝቱ ላይ እንዲገኙ፣ ምናልባት በዙሪያው የምንሆን አርቲስቶች ደግሞ ሀዘናቸው ያለ አንድና ከልሙ ለመግለጽ ጥቁር ልብስ በተለዎቹ ቦታ ስሉ እንድናደርግ የሚል መመሪያም ተላልፏልና ከኮሚቴው እሱን ታሳቢ አድርጋችሁ እንድትገኙ ለማሳሰብ ነው።
በአርቲስት ማጅጓ ፎቅ ምንጭ በግሌት ስሜ ሀዘን የገለጽ እግዚአብሔር ከምሱ ማጠሪ ነት እንደዘመ ያለው ምስክናለ።